سلام ጤና ይስጥልኝ ክብራትና ክብራን የሄልዝ ኤዱኬሽን ቻናል ቤተሰቦች እንደምን አላችሁ እኔ አለው እግዚአብሔር ይመስገን ደህና ነኝ ዛሬም በጠቃሚና በአዲስ ፕሮግራም በድጋሚ ተገናኝተናል በዛሬው የጤና ፕሮግራማችን ላይ የምንመለከተው የለውዝን አስደናቂ የጤና ጥቅሞችን በዚህ ቪዲዮ ላይ እነግራችኋለሁ ማለት ነው ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት ላይክ እና ሼር በማድረግ ሌሎችንም አስተምሩ አሳውቁላለሁኝ ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁም ሐሳብ አስተያየት ካላችሁም በኮሜንት ላይ አስፍሩልኝ በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል ለውዝ ብዙ የጤና ጥቅሞችን የሚሰጥ ጣፋጭ እና ገንቢ ፍሬ ነው ለምሳሌ የልብ በሽታ ተከላካይነትን ለመቀነስ እና የሰውነትን በሽታ የመከላከል ስርዓትን ለመደገፍ ይረዳል ለውዝ የሚጣፍጥናም ገንቢ የሆነ ጣፋጭ ምግብ ነው። የፋይበር፣ የአንቲኦክሲዳንትስ፣ የቫይታሚኖችናም የማዕድናት፣ የጤናማ ቅባቶችናም የፕሮቲን ምንጭ ነው። ጤናማ የሰውነት ክብደትን የሚደግፍናም እንደ የልብ መምላሉ የጤና እክሎች የመጋለጥ እድልን ለመቀነስ ይረዳል። ለውዝ የተለያዩ ጣዕሞችናም የንጥረ ምግብ መገለጫዎችም አሏቸው። በራሱ መብላት ትችላላችሁ ከፍራፍሬ ጋር ወይም ደግሞ እንደ ሰላጣ ከጣፋጭ ምግቦችና ከጥራጥሬዎች ጋርም መመገብ ትችላላችሁ። የተለያዩ የለውዝ አይነቶች አሉ። በአብዛኛው ግን በአለማችን ላይ ጥቅም ላይ የሚውሉ 9 የለውዝ አይነቶች አሉ። እነዚህም አልመንድ፣ ብራዚል ነትስ፣ ካሾውስ፣ ሄዘልነትስ፣ ማካዳሚያ ነትስ፣ ፒካንስ፣ ፒስታሺዮስ እና ዋልነትስ እና ፒነትስ ይባላሉ ማለት ነው። ስለዚህ እነዚህ የለውዝ አይነቶች በብዛት ጥቅም ላይ የሚውሉ የለውዝ አይነቶች ናቸው። እስቲ ለውዝን በአመጋገባችሁ ውስጥ ብታካትቱ የምታገኙትን አስደናቂ የጤና ጥቅሞችን አሁን በዝርዝር እነግራችኋለሁ። አንደኛ ለውዝ ብዙ ጠቃሚ ንጥረ ነገሮችን ይሰጣችኋል። ለውዝ በፕሮቲን፣ በጤናማ ስብ፣ በፋይበር፣ በቫይታሚን ኢ፣ በማግኒዥየም፣ በሴሌኒየም እና በሌሎች ቪታሚኖችና ማዕድናት የበለጸገ ነው። እንደ የለውዙ አይነት በርካታ ንጥረ ነገሮችን ታገኛላችሁ። ለምሳሌ ብራዚል ነትስ በሴሌኒየም የበለጸጉ ሲሆኑ አልመንድ ደግሞ በቫይታሚን ኢ የበለጸጉ ናቸው። ሁለተኛ ለውዝ በአንቲ ኦክሲዳንትስ የበለጸገ ነው። ለውዝ ፖሊፊኖልስ፣ ፍላቮኖይድ እና ቶኮፌሮልስ የሚባሉ ሴሎቻችንን ከኦክሳይድ ውጥረትና እብጠት የሚከላከሉ ውህዶችን ይዛል። እንደ ዋልነትስ እና አልመንድ ያሉ የለውዝ ፍሬዎች ከሌሎቹ ለውዝ አይነቶች የበለጠ አንቲ ኦክሲዳንትስ አላቸው። ሶስተኛ ለውዝ ክብደትን ለመቀነስም ይረዳል። ለውዝ ሜታቦሊዝምን በመጨመር የምግብ ፍላጎትን በመቀነስና የጥጋብ ስሜትን በመጨመር ክብደትን ለመቀነስም ይረዳል። ጥናቶች እንደሚያመለክቱት ለውዝ አዘውትሮ የሚመገቡ ሰዎች የሰውነት ክብደታቸው ዝቅተኛ እና አነስተኛ የሆድ ስብም አላቸው። አራተኛ ለውዝ ኮሌስትሮልን እና ትራይግሊሰራይድን ይቀንሳል። ለውዝ ኤልዲኤል ወይም ደግሞ መጥፎ ኮሌስትሮልን በመቀነስና ኤችዲኤል ወይም ደግሞ ጥሩ ኮሌስትሮልን በማሳደግ የደማችሁን የኮሌስትሮልና ሌሎች የስብ መጠንን ለማሻሻልም ይረዳል። እንዲሁም ለልብ በሽታ ተጋላጭነታችሁን ሊጨምሩ የሚችሉ በደማችሁ ውስጥ ያለውን የስብ አይነት የሆነውን ትራይግሊሰራይድን ዝቅም ያደርጋል። ለኮሌስትሮል መጠናችሁ እና ለትራይግሊሰራይድ ጠቃሚ የሆኑት የለውዝ አይነቶች እንደ አልመንድ፣ ዋልነትስ፣ ፒስታቺዮስ እና ሄዘልነትስ ናቸው። አምስተኛ ለውዝ ለአይነት 2 የስኳር በሽታ እና ለሜታቦሊክ ሲንድረም ጠቃሚ ነው። ሜታቦሊክ ሲንድረም ማለት ለልብና የደም ስር ወይም ደግሞ የካርዲዮቫስኩላር በሽታዎችን የሚያስከትል የአደጋ መንስኤ ነው። የሜታቦሊክ ሲንድረም የሚያስከትሉ ችግሮች ውፍረት ወይም ደግሞ ቦርጭ፣ ከፍተኛ የደም ግፊት፣ የደም ስኳር ችግር፣ ከፍተኛ የትራይግሊሰራይድ መጠንና ዝቅተኛ የHDL የኮሌስትሮል መጠን ናቸው። ለውዝ አይነት 2 የስኳር በሽታንና ሜታቦሊክ ሲንድረምን ለመከላከል ወይም ደግሞ ለመቆጣጠር አስፈላጊ የሆኑ የደማችሁን የስኳር መጠን እና የኢንሱሊን ተግባርን ለመቆጣጠርም ይረዳል። ለውዝ የደም ግፊታችሁንና እብጠትን ይቀንሳል። በካርቦሃይድሬት ዝቅተኛ እና በፋይበር የበለጸጉ የለውዝ አይነቶች እንደ አልመንድ፣ ፔካንስ እና ፒስታሺዮስ የስኳር በሽታ ወይም ደግሞ የሜታቦሊክ ሲንድረም ላለባቸው ሰዎች በጣም ተስማሚ ናቸው።
سدستانيا لوز ابتدت نويم درمو انفلاميشنن لما كنسم يردال لوز بسون نتاچوست يالون سري سدد ابتدت لما كنس يمياكز سرابق نتويم درمو انتي انفلاماتوري بحر يالو يهم كبزو بشتوش سون نتاچنن لما تبك يردال ابتدت نويم درمو انفلاميشن اند ارترائتس كانسر نام يلي بمجي گروش نياس كتلال عند والنات سيالو يلوز عينتوش بأوميغا سري فاتيس ليبلز أغوس لهونة إبتتن لمك النس وتتعماناتو سواتنيا لوز كفتنيا تقامي فايبر مالو لوز ترو يا فايبر من جسيخون فايبر يمجي مفجأتن تينا لمدقف كوليسترول لمك النس يدم سكوار متناتشو لمك قدادرنا يهود ركتن ميكالا كلال فايبر بانجتها چوست يالوتن تقامي باكتيريا وچني مرقباليهم በሽታ የመከላከል አቅምንም ያሻሽላል በከፍተኛ በፋይበር የበለጸጉ የሎስ ፍሬዎች እንደ አልመንድ ፒስታቺዮስ እና ሄዘልነትስ ናቸው ስምንተኛ ለውዝ የልብ ድካምና የደም መፍሰስ አደጋንም ይቀንሳል ለውዝ የደም ስሮችን ተግባር በማሻሻል የደም መርጋትን በመከላከልና የደም ግፊትን በመቀነስ የልባችሁን ጤንነት ይጠብቃል ለውዝን አዘውትሮ የሚመገቡ ሰዎች በልብ ድካም ወይም ደግሞ በስትሮክ የሞት እድላቸው ከማይመገቡት ያነሰ እንደሆነ ጥናቶችም አረጋግጠዋል። ዘጠነኛ ለውዝ የአንጎል ጤናንም ለመደገፍ ይረዳል። ለውዝ እንደ ኦሜጋ 3 ፋቲ አሲድ፣ ቫይታሚን ኢ እና አንቲኦክሲዳንትስ ያሉ አስፈላጊ ንጥረ ነገሮችን በማቅረብ የአንጎል ስራቹንና የማስታወስ ችሎታቹንም ከፍ ያደርጋል። ለውዝ በአንጎላችን ውስጥ ያለውን እብጠትንና የኦክሳይድ ጭንቀትን በመቀነስ የውቀት ማሽቆልቆልንና የምርሳት በሽታ ለመከላከል ወይም ደግሞ ለማዘግየትም ይረዳል። ለአንጎላችሁ ጤና ጠቃሚ የሆኑት የለውዝ አይነቶች እንደ ዋልነትስ፣ አልመንድና ፒስታቺዮስ ናቸው። አስረኛ ለውዝ የቆዳ ጤናንም ያሻሽላል። ለውዝ ጤናማ ስብ፣ ቫይታሚን ኢ እና አንቲኦክሲዳንትን በማቅረብ የቆዳችሁን ጤንነት ያሻሽላል። ይህም የቆዳችሁን እርጥበትን በመጠበቅ ከፀሐይ መጎዳትን ለመከላከልና የቆዳ መሸብሸብና የእርጅና ምልክቶችን ይከላከላል። ለቆዳችሁ ጠቃሚ የሆኑ የሎስ ፍሬዎች እንደ አልመንድ፣ ዋልነትስና ብራዚል ነስ ናቸው። 11ኛ ለውዝ የደም ማነስን ለመከላከል ወይም ደግሞ ለማከምም ይረዳል። ለውዝ የደም ማነስን ለመከላከል ወይም ደግሞ ለማከም ይረዳል። የደም ማነስ በደማችሁ ውስጥ ኦክስጅንን የሚይዘው የቀይ የደም ሴሎች ወይም ደግሞ የሄሞግሎቢን መጠን ዝቅተኛ የሚሆንበት ሁኔታ ነው። ለውዝ ቀይ የደም ሴሎችን ለመስራት በጣም አስፈላጊ በሆነው ጥሩ የብረት ወይም ደግሞ የአይረን ምንጭ ነው። ለውዝ በተጨማሪም መዳብን በውስጥ ይዟል። ይህም ሰውነታችሁ ብረትን ወይም ደግሞ አይረንን እንዲሰብ ይረዳል። በብረትና በመዳብ የበለጸጉ የለውዝ ዝርያዎች የምንላቸው እንደ ካሾስ፣ ፒስታቺዮስ እና ፓይነትስ ናቸው። 12ኛ ለውዝ ለካንሰር የመጋለጥ እድላችሁንም ይቀንሷል። ለውዝ እንደ ኮሎሬክታል፣ የጡት፣ የፕሮስቴትና የጣንፊያ ካንሰር የመሳሰሉ ለአንዳንድ የካንሰር አይነቶች የመጋለጥ እድላችሁን ይቀንሳል። ለውዝ የሆርሞኖችን ደረጃ፣ የሰውነትን በሽታ የመከላከል ስርዓትንና የኦክሳይድ ጭንቀትን በማስተካከል የጸረ ነቀርሳ ወይም ደግሞ የጸረ ካንሰር ተጽዕኖም አለው። ካንሰርን ለመከላከል የሚረዱ ጠቃሚ የለውዝ አይነቶች የምንላቸው እንደ ዋልነትስ፣ አልመንድና ብራዚል ነስ ናቸው። ስለዚህ ለውዝን ብትመገቡ እነዚህን ዘርፈ ብዙ የጤና ጥቅሞችን ታገኛላችሁ። ይሁን እንጂ ለውዝ በካሎሪ እና በስብ ከፍተኛ መሆኑን ማስታወስ አለባችሁ። ስለዚህ ለውዝን ስትመገቡ በመጠኑ መሆን አለበት። ለውዝን በተለያየ መልኩ መጠቀም ትችላላችሁ። ወደ ሰላጣ በመጨመር፣ ከኦትሜል ወይም ደግሞ ከአጃ ጋር፣ በእርጎስ በመጨመር ወይም ደግሞ በተጋገሩ ምግቦች ላይ በመጨመር ወይም በቀጥታ የለውዝ ቅቤን መጠቀምም ትችላላችሁ። በለውዝ ውስጥ ብዙ ጨው መጠቀምና በእሳት ማብሰል ለአንዳንድ የጤና ጥቅሞችን ስለሚቀንስ ጨዋማ ያልሆነና በእሳት በጣም ያልበሰለ ለውዝን ተጠቀሙ። እንዲሁም የለውዝ አለርጂ ካለባችሁ ለውዝና የለውዝ ምርቶችን አስወግዱ። ምክንያቱም ከባድ የአለርጂ ምላሽ ምልክቶችን ሊያስከትል ይችላል ማለት ነው። ስለዚህ ለውዝን ብትጠቀሙ እነዚህን ዘርፈ ብዙ የጤና ጥቅሞችን የምታገኙ ይሆናል ማለት ነው። አሁን ደግሞ ብዙ ለውዝ መብላት በጤናችሁ ላይ የሚያስከትለውን ከፍተኛ ጉዳትን እነግራችኋለሁ። ከመጠን በላይ ለውዝ መብላት በጤናችሁ ላይ አንዳንድ ችግሮችን ያስከትላል። እነዚህም አንደኛ የክብደት መጨመርን ያስከትላል። ለውዝ በካሎሪ እና በስብ ከፍተኛ በመሆኑ አብዝቶ መመገብ አመጋገባችንን በትክክል ካላስተካከልን ከመጠን በላይ ክብደት እንድንጨምር ያደርጋል።
የሰውነት ክብደት መጨመር ደግሞ ለበርካታ ስር ለሰደዱ በሽታዎች ያጋልጠናል። ሁለተኛ ከፍተኛ የደም ግፊትን ያስከትላል። ከፍተኛ ጨው ያለበት ለውዝን ገዝታችሁ የምትጠቀሙ ከሆነ ጨው የበዛበት ለውዝ የሶዲየም አወሳሰድን ይጨምራል። ይህም የደም ግፊትን ከፍ ሊያደርግና ለልብ ህመምና ለስትሮክ ተጋላጭነትን ይጨምራል። ሶስተኛ የጨጓራና የምግብ መፈጨት ችግሮችን ያስከትላል። ለውዝ በፋይበር የበለጸገ ሲሆን ይህም በብዛት ከበላችሁ ወይም ደግሞ ከፍተኛ የፋይበር አመጋገብን ካለመዳችሁ እንደ ጋዝ፣ የሆድ መነፋት፣ ተቅማጥና የሆድ ድርቀትን ያስከትልባችኋል። አራተኛ የሴሊኒየም መመረዝን ያስከትላል። ብራዚል ነትስ በሴሊኒየም የበለጸጉ ናቸው። ይህ ማዕድን በአነስተኛ መጠን ለሰውነታችን አስፈላጊ ቢሆንም ከፍተኛ መጠን ያለው ሲወሰድ መርዛማ ነው። ብዙ ብራዚል ነትስን መብላት እንደ የፀጉር መርገፍ፣ የጥፍር መሰባበር፣ የመገጣጠሚያ ህመምና አልፎ ተርፎም ለሞት የሚዳርግ ምልክቶችን ያስከትላል። አምስተኛ ብጉርን ያስከትላል። እነዚህን የጎንዮሽ ጉዳቶች ለማስወገድ የለውዝ ፍሬዎችን በመጠኑ መመገብና ጨዋማ ያልሆኑ እናም በከፍተኛ ሁኔታ በእሳት ያልበሰለ ለውዝን መጠቀም ያስፈልጋል። ለውዝ በአጠቃላይ ጤናማ እናም ለአብዛኛዎቻችን ሰዎች ደህንነቱ የተጠበቀ ነው። ነገር ግን አንዳንድ ሰዎች በተለያዩ ምክንያቶች ለውዝን መገደብ ወይም ደግሞ አወሳሰዳቸውን መመጠን አለባቸው ማለት ነው። እነዚህም አንደኛ የለውዝ አለርጂ ያለባቸው ሰዎች ናቸው። የለውዝ አለርጂ በተለይም በልጆች ላይ በጣም ከተለመዱ የምግብ አለርጂዎች ውስጥ አንዱ ነው። እንደ እብጠት፣ ማሳከክ፣ ጩኸት፣ ማቅለሽለሽ፣ ማስታወክ፣ ተቅማጥና አናፊላክሲስ ያሉ ምልክቶችን ሊያስከትሉ ይችላሉ። ይህም ለህይወት አስጊ የሆነ ምላሽ ሲሆን አፋጣኝ የህክምና ክትትል ያስፈልገዋል። የለውዝ አለርጂ ያለባቸው ሰዎች ሁሉንም አይነት ለውዝና የለውዝ ምርቶች እንዲሁም ለውዝን ሊይዙ የሚችሉ ምግቦችን ማስወገድ ይኖርባቸዋል። ሁለተኛ ዳይቨርቲኩላይተስ ያለባቸው ሰዎች ናቸው። ዳይቨርቲ ግሎሲስ የሚከሰተው ትናንሽ እብጠቶች ወይም ደግሞ ዳይቨርቲኩላ በምግብ መፍጫ ስርዓታችሁ ውስጥ ሲፈጠሩ ነው። እነዚህ ፈሳሽ የተሞሉ እብጠቶች ውስጥ አንዱ ወይም ደግሞ ከዚያ በላይ ሲያብጡ ወይም ሲበከሉ ወይም ኢንፌክትድ ሲሆኑ በሽታው ዳይቨርቲኩላይተስ ይባላል። እንደ የሆድ ህመም፣ ትኩሳት፣ ማቅለሽለሽና ማስታወክና የደም መፍሰስ የመሳሰሉ ምልክቶችንም ሊያስከትል ይችላል። ዳይቨርቲኩላይተስ ያለባቸው አንዳንድ ሰዎች ኮለንን ወይም ደግሞ ትልቁ አንጀትን ስለሚያበሳጭ ወይም ደግሞ የቁጣ ስሜትን ስለሚፈጥር እብጠትን ሊያባብስ ስለሚችል ከለውዝናም ከለውዝ ምርቶች እንዲቆጠቡ ይመከራል። በአንዳንድ ሰዎች ላይ ደግሞ ጠቃሚ ውጤትን ያመጣል። ለውዝ የፋይበር አወሳሰድን በመጨመርና የአንጀት እንቅስቃሴን በማሻሻል ዳይቨርቲኩላይተስን በአንዳንድ ሰዎች ላይ ሊከላከል ይችላል። ስለዚህ ዳይቨርቲኩላይተስ ያለባቸው ሰዎች ለውዝን ከምግባቸው ውስጥ ከማስወገዳቸው በፊት ወይም ደግሞ ከመመገባቸው በፊት ሐኪማቸውን ማማከር ይኖርባቸዋል። ሶስተኛ የኩላሊት ጠጠር ያለባቸው ሰዎች ናቸው። የኩላሊት ጠጠር በኩላሊቶች ውስጥ የሚፈጠሩ ማዕድናትና ጠንካራ ጨው ክምችቶች ናቸው። ከባድ ህመም፣ በሽንት ውስጥ ያለ ደም፣ ማቅለሽለሽ፣ ማስታወክና የሽንት መቸገር የመሳሰሉ ምልክቶችን ያስከትላል። አንዳንድ የኩላሊት ጠጠር አይነቶች የሚከሰቱት ለውዝን ጨምሮ በብዙ ምግቦች ውስጥ በሚገኝ ከፍተኛ መጠን ባለው ኦክሳሌት ነው። የኦክሳሌት የኩላሊት ጠጠር ችግር ያለባቸው ሰዎች እንደ አልመንድ፣ ካሾዝ፣ ፒነትስ፣ ፒስታቾስ እና የሰሊጥ ዘሮች ያሉ ከፍተኛ ኦክሳሌት ያላቸውን ምግቦች እንዲገድቡ ይመከራል። ነገር ግን ይህ ገደብ ለሁሉም ሰው አስፈላጊ ላይሆን ይችላል። ስለዚህ የኩላሊት ጠጠር ያለባቸው ሰዎች አመጋገባቸውን ከመቀየራቸው በፊት ሐኪማቸውን ማማከር አለባቸው። አራተኛ ሪህ ያለባቸው ሰዎች ናቸው። ሪህ የዩሪክ አሲድ ክሪስታሎች በመገጣጠሚያዎቹ ሲከማቹ ህመምናም እብጠት ሲፈጠር የሚከሰት የአርትራይተስ አይነት ነው። በሰውነታችን ውስጥ ወደ ዩሪክ አሲድ የሚለወጡ ንጥረ ነገሮች በፒውሪን የበለጸጉ ምግቦችን በመመገብ ሊቀሰቀስ ይችላል። የአብዛኛው የለውዝ የፒውሪን ይዘት አነስተኛ ነው። እናም አንዳንዶቹ እንደ ዋልነትስና አልመንድ ያሉ ለውዞች የዩሪክ አሲድ መጠንን በመቀነስ የሪ ስጋትን ሊቀንሱ ይችላል። ይሁን እንጂ አንዳንድ የለውዝ አይነቶች እንደ ካሾስ እና ፒስታቾስ ያሉ የለውዝ ዝርያዎች በመጠኑ ከፍተኛ የሆነ የፒውሪን ይዘት አላቸው። እናም በአንዳንድ ሰዎች ላይ የሪ ምልክቶችን ሊያባብሱ ይችላል። ስለዚህ ሪ ያለባቸው ሰዎች የለውዝ አወሳሰዳቸውን መከታተልና ከፍተኛ የፒውሪን መጠን ያለው ለውዝ ከመብላት መቆጠብ አለባቸው ማለት ነው። ለውዝ መብላት ጎጂ ወይም ደግሞ አደገኛ ሊሆን የሚችልባቸው አንዳንድ ምክንያቶች ታዲያ እነዚህ ናቸው። ነገር ግን ለአብዛኛዎቹ ሰዎች ለውዝ ብዙ ጥቅሞችን የሚሰጥ
ጤናማ እና ገንቢ ምግብ ነው ማለት ነው። ታዲያ በቀን ምን ያክል የለውዝ መጠን መብላት እንዳለባችሁ ደግሞ አሁን እነግራችኋለሁ። እንደነገርኳችሁ የተለያዩ የለውዝ አይነቶች አሉ። እነዚህ የለውዝ አይነቶች የተለያየ የአመጋገብ ዋጋ እና የጤና ጠቀሜታ ስላላቸው በቀን ምን ያክል ለውዝ መመገብ እንደምትችሉ ምንም አይነት ትክክለኛ መልስ የለም። ይሁን እንጂ እንደ አጠቃላይ መመሪያ በቀን እስከ 30 ግራም የለውዝ ፍሬዎችን መመገብ ጤናማ ነው። 30 ግራም ማለት አንድ እጅ ጭብጥ ጋር ተመሳሳይ መጠን ያለው ነው። አንዳንድ የለውዝ ፍሬዎች በጤንነታችሁ ላይ እንደ የኮሌስትሮል መጠንን ለመቀነስ፣ የደም ስኳር መጠናችሁን ለማሻሻል ወይም ደግሞ የአንጎል ስራን ለማሻሻል ያሉ በጤንነታችሁ ላይ የበለጠ ልዩ ጠቀሜታ አላቸው። ስለዚህ ከእያንዳንዱ አይነት ከፍተኛ ጥቅም ለማግኘት የተለያዩ ፍራፍሬዎችን እንድትመገቡ ይመከራል። እንዲሁም ጥሬ እናም ጨዋማ ያልሆነ ለውዝ መምረጥም አለባችሁ። ለውዝ ብዙ የጤና ጥቅሞችን የሚሰጥ ጣፋጭና ገንቢ ምግብ ነው። ነገር ግን ልከኝነት ወይም ደግሞ መጠናችሁን ሳታልፉ መጠቀም ይኖርባችኋል ማለት ነው። ስለዚህ ክብራትና ክብራን ተመልካቾቼ የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ሐሳብ አስተያየታችሁ አይለኝ እላለሁኝ። ይህ የጤና ትምህርት ደግሞ ለበርካታ ሰዎች በጣም ጠቃሚና አስፈላጊም ስለሆነ ሁላችሁም በቅንነት ላይክ እና ሼር በማድረግ ሌሎችንም አስተምሩ አሳውቁላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁም ሐሳብ አስተያየት ካላችሁም በኮመንት ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።